ዓመቴ ነው አሁን ኦልሞስት አሁን 19 ነኝ ደፈንኩኝ አመሸሁ ግን እነሱ 19 አልሞላኝም ኢንተርቪው ሲደረግ እነታው ነው የነገርኩኝ ደግሞ እነት እናገራሉ ገባ የሰሞኑ መወያ የሆነው ምስል ነው እንግዲህ ያሳየናችሁ ቀድመን አርቲስቶቻችን አልድን ያለ በሽታ ይዟቸዋል ይሄ እድሜ መቀነስ ማለት ነው ለማንኛውም በባዶ ያለ መረጃ ሳሩንን ማማት አልፈልግም መረጃችንን ይዘን መተናል እሷ እንዳለችው አባቷ ጋር በመደወል ሳይሆን ወይ ደግሞ እሳቸው ጋር መደወል ሳይጠበቅብን ያው ከሰራቻቸው ስራ ላይ ብቻ በመነሳት የተለያዩ መረጃዎች ሰብስበናል እንድትከታተሉን ጋብዛችኋለን ጤና ይስጥልኝ አዲስ አበባ ተከታታዮች እንዴት ሰነበታችሁ እንዴት ከረማችሁ ያላችሁበት ሰላማችሁ ጤናችሁ ይብዛ ነው የምለው ማሚላ ሉቃስ ታቁታላችሁ ቀረነ ጠላ የሚል ዘፈን አለው ይሄ ዘፈን ማለት ነው ልብያነገሰሺ በጣም ወደኩሽ ከሺ ከሺ ወንጮ መሃ ማሚላ ሉቃስ ቀረነ ጠላ የሚለው ነጠላ ዘፈኑ ላይ ሁለት አርቲስቶች ተሳትፈዋል እንደምትመለከቱት የመጀመሪያው አሴቷና እንግዲህ ሳሮን አየልኝናት እንደዚሁም ያው እዚህ ጋር ፈላው ነው መጥተውት አሁን ያደገው ዮባ ትንሹ ነው ዮባ እዚህ ጋር አድሚው ስንት ነበር ብዬ ለማማሳከር ጥሬ ነበር አንድ ቃለ መጠይቅ በ2014 ከሰይፉ ጋር ባደረገው አንድ ቃለ መጠይቅ ላይ አድሚውን እንደዚህ ብሎ ነበር አንተ በ50 አመት ያላገኘው እኔ በ12 አመቴ ስለዚህ የማሚላ ክሊፕ ሲሰራ ደግሞ በ2017 ነው የተሰራው ያ ማለት ዮባ ሰይፉ ላይ ከመቅረቧ ከ3 አመት በኋላ ማለት ነው ስለዚህ ይሄንን የማሚላ ሉቃስን ቀረነ ጠላን ሲሰራ ከ2014 እስከ 2017 3 አመት ይሆናል ያ ማለት ከ12 አመቷ ወደ 15ኛ አመቱ ላይ ነው እንግዲህ ይሄንን ክሊፕ የሰራው ይህ የማሚላ ነጠላ ዜማ ቀረነ ጠላ የሚለው ነው እንግዲህ ሳሩንን ለመጀመሪያ ጊዜ ህዝብ ውስጥ ያስተዋወቃት በተለይ ሰውነቱ ዓለም ቪዲዮ ላይ ሞር ቂጧ አካባቢ በደንብ ነበር የሚገልጿት ስለዚህ ከ3 አመት በፊት ነው ይሄ ክሊፕ የተሰራው ይሄ ክሊፕ ሲሰራ ዮባ 15 አመቱ ነበር ያ ማለት አሁን በዚህ ጊዜ ዮባ 18 አካባቢ ነው ማለት ነው እድሜው የሳሮን ደሞ የሚሆነው እንግዲህ በአሁኑ ካልኩሌሽን እሱ አሁን 19 አመቴ ነው ስላለች የማሚላ ሉቃስን ቀረነ ጠላን ስሰራ 16 አመቷ ነበር ማለት ነው ስለዚህ ከዮባ ጋር እዚ ክሊፕ ላይ ሲሰሩ እንግዲህ ቁመታቸውን ፊታቸውን ማየት ይችላልላችሁ እዚ ክሊፕ ላይ እንግዲህ ሲሰሩ በሳሮን ካልኩሌሽን 16 አመቷ ነበር ማለት ነው አንድ አመት ነበር የምትበልጠው ማለት ነው በጠቅላላው ስለዚህ በ16 አመቷ ነው ይሄንን አክላ ይሄንን ክሊፕ የሰራችው ማለት ነው ስለዚህ እኛ አባቷም ጋር ቤተሰቦቿ ጋር መደወል የማይጠበቅብንም የአዲስ አበባ ተከታታዮች እንደዚሁም ይሄን ቪዲዮ ለምትመለከቱ እንግዲህ በቀላሉ ይሄን ነገር ማወዳደር ትችላላችሁ ሌላው እንግዲህ አኩኩሉ የሚለው ሌላ የታወቀችበት በቅርብ ጊዜ እንኳን ሳይሆን ከሁለት አመት በፊት ይመስለኛል አንድ አመት ከ8 ወር አካባቢ ያው ቀረጻው ኤዲቲንጉ ምናምን በተጠቃለሉት ከሁለት አመት በፊት ማለት ነው ስለዚህ ከሁለት አመት በፊት ደግሞ በሰራችው ክሊፕ እሷ እንደምትለው በ17 አመቷ ነው ማለት ነው ክሊፑን የሰራችው ፎቶውን እዚህ ጋር እንግዲህ ቪዲዮውንም ብትመለከቱ አኩኩሉ ያው በጣም ስለተሰማ ማየት ይችላልላችሁ እዚህ ላይ ፎቶ ላይ እንደምትዋት እንግዲህ በዚህ ጊዜ እሷ 17 አመቷ ነበር ማለት ነው ስለዚህ ቪዲዮዎቿን ብቻ በማየት እንዲህ ትክክል ነው አይደለም ለማለት ሲሆን መረጃውን ለማቅረብ ያክል ቀረነ ጠላን በ16 አመቷ እንደዚሁም እዚህ ጋር እንግዲህ አኩኩሉን በ17 አመቷ ነው እንግዲህ የሰራችው ማለት ነው ኢትዮጵያ ህዝብ አይቶ መፍረድ ይችላል የ16 እና የ17 አመት ልጅ ምን አይነት እንደሆነ እንደዚሁም ልጅቷን አይቶ መፍረድ ይችላል ልክም ልትሆን ትችላለች ፍርዱን ለእናንተና ለእግዚአብሔር ልተውና የራሴን አንድ ትዝብት እንደማጠቃለያ ላቅርብ አርቲስቶቻችን በተለይ በአሁን ጊዜ በራሳችሁ እጅ ነው አድናቂዎቻችሁን እያጣችሁ ያላችሁት
በዛ ላይ ደግሞ ህብረተሰቡን ሞኝ አድርጎ መቁጠር፣ ህብረተሰቡ ነገሮችን እንደማያድርጎ በመቁጠር በጣም የተለያዩ በተለይ እድሜ ላይ ሴቶች እንደዚሁም ወንዶች ደግሞ በማማለል መልካቸውን በመጠቀም ሴቶቻችንን በመሸወድ በመዋሸት ስማንጠራማውን ልደት እኮ ሲከበር እድሜው ካሳሰባችሁ አለመናገር ይቻላል፣ አለማጻፍ ይቻላል። ለምሳሌ እጽዮትም በቅርቡ እድሜዋን ስታከብር ልደቷን ስታከብር አልጻፈችም። እንደዚሁም ሄለን በድሉ እንደዚህ ይቻላል እኮ በቃ እድሜው ለራሳችሁ ሆኖ ማለት ነው። እንደዚሁም ቃለ መጠይቅ ላይ ስትቀርቡ ፈቃደኛ ካልሆናችሁ እድሜያችሁን መናገር እና ትክክለኛ ካልሆነ ባትናገሩ ጥሩ ነው። ለምን ህብረተሰቡ ያው ይረዳል፣ የሚያቅሰው ይኖራል። በዛ ላይ ደግሞ ሳታስቡት የተለያዩ መረጃዎች ይወጡባችኋል። ከዚህ በፊት አንድ ቪዲዮ እንደዚሁ ሰርተናል በማስተዋል ዙሪያ እንደዚሁ የድሮ ቃለ መጠይቁ አውጥቶባት እንደውም በጣም ሙድ ሲያዝባን ነበረ። ስለዚህ ይህን ነገር ባካችሁ በተቻላችሁ መጠን ብትቶት መልካም ነው የሚል ሀሳብ ነው ያለኝ። ለማንኛውም በዚህ ጉዳይ ላይ አንዳንድ ነገሮች በሉን እንወያይበት። ወደ ሊባኖስ ወስዳችሁ እንግዲህ እህቶቻችን መልካም ዜና አለ። ከ250 በላይ የሚሆኑ እህቶቻችን ወደ ኢትዮጵያ ተመልሰዋል። ከትላንት ወዲያና ትላንትና ማለት ነው በሰላም በኢትዮጵያ አየር መንገድ በኩል። ይሄ በጣም ደስ የሚል ነው። የቀሩ ደግሞ ሌላ እንዳሉ ሰምተናል። እነሱም ፕሮሰስ ላይ እንደሆኑ ሰምተናል። እንግዲህ በተለያዩ ደግ ኢትዮጵያውያን እኛ ለእኛን እንደዚሁም የተለያዩ አክቲቪስቶች ይህን ነገር በማስተባበር ለሀገራቸው እንዲበቁ እያደረጓቸው ይገኛሉ። በርቱ፣ በጣም አሪፍ ነገር ነው የምለው። ሌላው በጣም ያሳዝነኝ አንድ ቢቢሲ አማርኛ ይዞት የወጣው መረጃ ምንድን ነው? አንዲት ኢትዮጵያዊት እቺ ልጅ ማለት ነው እናቷን አንድ ኢትዮጵያዊት እንግዲህ እንደሞተ ሰምተናል በሊባኖስ ፍንዳታ። እናቷን በዛ አጋጣሚ ያጣት ነበረ። በቅርቡ ነበረ ሬሷ መጥቶ እንደዚህ በዚህ መልኩ ያዘኑት። እንግዲህ እናትየው ከእናቷ ጋር በጣም የጠለቀ ግንኙነት እንደነበራት እና አንድ ልጇ እንደነበረች በነሐሴ 12 ልትመጣ እንደነበረ ነሐሴ ውስጥ ማለት ነው። እና በዛ አጋጣሚ እንግዲህ ፈጣሪ ሳይፈቅድ በፍንዳታው ህይወቱ አልፏል። እጅግ አንጀት የሚበላ በጣም የሚያሳዝን ታሪክ ነው። እንግዲህ ለእናትየው ለሞተችው ነፍስ ይማር፣ ነፍስሽን በአጸደ ገነት ያኑራት ነው የምንለው። እንደዚሁም ለልጅቷ ያጽናናሽ፣ አይዞሽ። እንግዲህ ከባድ ነው እናትን ማጣት፣ በጣም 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 ከባድ ነገር ነው። ይገባኛል ስቃይሽ። እንግዲህ ፈጣሪ አልፈቀደም እና አይዞሽ። እንግዲህ ያንን ነው ማለት የምንችለው እኛ። ለዛሬ ያጠናከርንላችሁ መረጃዎች እነዚህ ነበሩ። አዲስ አውቶች ነን። ሼር በማድረግ ላይክ በማድረግ ቤተሰብ እንሆን። ደግሜ እስከማገኛችሁ በሌላ መረጃ ራሳችሁን ጠብቁ፣ ጤናችሁን ጠብቁ። ጤና ይስጥልኝ። ቻው።